ፕሮግራም በደበበ የህግ ቢሮና በአርቲስት ቲቪ ጋር በመተባበር የሚቀርብላችሁ በአይነቱ ልዩ ሆነው የሀበጋር ዲቤት ሐሳብ ሙግት የሚደረግበት መድረክ ነው። ለዚህ ፕሮግራም ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬ በሚኖረን ርዕስ ላይ ከኛ ጋር ውይይት ለማድረግ እዚህ እንግዶች አሉ። በኔ በስተ ቀኝ በኩል የሚገኙት አቶ አብዱራዛቅ ናስር ይባላሉ። የህግ አማካሪና ጠበቃ ናቸው። በተለያዩ ድርጅቶች ውስጥ የህግ የማማከር ስራ፣ የምርምር ስራና እንደዚሁም በአስተማሪነት ያገለገሉ የሚገኙ ባለሙያ ናቸው። በኔ በስተ ግራ በኩል ደግሞ የሚገኙት አቶ ዘፈሪያ አለሙ ይባላሉ። እሳቸውም እንደዚሁ የህግ አማካሪና ጠበቃ ናቸው። በተለያዩ ፍርድ ቤቶች በረዳት ዳኝነት ሰርተዋል። እንደዚሁም የተለያዩ ድርጅቶች ላይ ደግሞ በህግ አማካሪነት፣ በመምህርነት እንደዚሁም በተመራማሪነት እያገለገሉ ያሉ ባለሙያ ናቸው። ስለዚህ ዛሬ የሚኖረንን ርዕስ በመደገፍና በመቃወም ክርክራቸውን የሚያደርጉልን እነዚህ እንግዶች ይሆናሉ ማለት ነው። ጽጌዳ ዘውዱ ባላለው ይህንን ፕሮግራም በአወያይነት መመራ የህግና ማህበራዊ ሳይንስ ባለሙያ ነኝ። ሀሳባቸውን እንዲያቀርቡ እድል ሰጣለሁ። በቅድሚያ የትግራይና የአማራ ክልል መካከል ያለው የድንበር ጥያቄ በህገ መንግስቱ መፈታት ይችላል የሚለውን የሚከራከሩልን አቶ አብዱራዛቅ እድሉን ሰጣለሁኝ። መድረኩን ለሳቸው ሰጣለሁ። አመሰግናለሁ። በዚህ አጋጣሚ ምናልባት ሀበጋር ዲቤት ይሄንን የመሰለ መድረክ በማዘጋጀቱ አንዱ በጣም የሚተቸው ኢትዮጵያ ውስጥ ኖሌጅ ማርኬት የለም። ይሄ የውቀት ገበያ የምንለው የውቀት ገበያ በከፍተኛ ሁኔታ የተቀዛቀዘበት ሀገር ተብሎ ከሚጠቀሱት አንድ ነገሮች ናቸው። ስለዚህ በዚህ ረገድ ይሄ ኖሌጅ ማርኬት እንዲኖር ይሄንን መድረክ በማዘጋጀቱ በከፍተኛ ሁኔታ ምናልባት የሚደገፍ የሚበረታታና እኔም በዚህ አጋጣሚ ማመስገን እንዳለብኝ እገልጻለሁ። እኔም ምናልባት በህገ መንግስቱ ይፈታል ብዬ ስነሳ የመጀመሪያው በርግጥ መከራከር የሚሆነው ከአንቀጽ 48 ጋር የሚነሳ ነው። ከአንቀጽ 48 በጋራ በሁለቱ ክልሎች አብረው በመሆን እንደሚፈታ በግልጽ ህገ መንግስቱ ያስቀምጣል ማለት ነው። ከዛ በፊት ግን አንድ ነገር እንደ መነሻ በደንብ መታወቅ ያለበት አንዳንድ ሰዎች የሚዘነጉት ክልሉን ኖርማሊ ፎርም ያደረገው ይሄ ህገ መንግስት ነው። ይሄ በደንብ መታወቅ አለበት። አማራ ክልል፣ ትግራይ ክልል የሚባለው ከ83 በፊት የለም በኢትዮጵያ ውስጥ። ስለዚህ መጀመሪያውኑ የክልል ስታተስ የሰጠው ይሄ ህገ መንግስት ነው። ይሄ ህገ መንግስት ላሉት ክልሎች አሁን ባለነው መጀመሪያ ህገ መንግስቱ ሲወጣ 9 ክልሎች ለክልሎች ኖርማሊ እነኚህ ክልሎች እውቅና እንዲያገኙ ህገ መንግስታዊ እውቅና የሰጣቸው ክልሎቹ ነው። ከዛ በፊት የነበረውም ሁኔታ እናውቃለን። ከ83 በፊት የነበረው አማራ ክልል የሚባል የለም፣ ትግራይ ክልል የሚባል የለም፣ ኦሮሚያ ክልል የሚባል የለም። ይሄ በደንብ መሰመርና መጀመሪያ በደንብ መታወቅ አለበት። ምክንያቱም አንዳንድ ሰዎች ይሄን ነው የሚዘነጉት። ሁለተኛው ጥያቄ ደግሞ ቦርደርን በተመለከተ በተለይም የአስተዳደር ወሰንን በተመለከተ ህገ መንግስቱ አይናገርም። ይሄ በደንብ እንደ መነሻ መታየት አለበት። ህገ መንግስቱ ምናልባት ክልሎች በራሳቸው ባወጡት ህገ መንግስት ላይ ከሰሜን ከደቡብ ብለው በተለያየ መልክ አስቀምጠዋል። ሌሎችም ህገ መንግስቶች አንዳንዴ ህገ መንግስት ውስጥ የፌዴራል ህገ መንግስት ውስጥ በተለየ መልኩ ያስገቡዋሉ። ለምሳሌ ሁሌ ይነሳል የቤኒሻንጉል የዚህ ክልል ባለቤት እከሌ ነው ብሎ በግልጽ ያስቀምጣል። በተለያየ መልክ ቻሌንጅ ስላልተደረገ ነው እንጂ የፌዴራል ህገ መንግስቱ በዚህ መልክ አላስቀመጠም። ስለዚህ የፌዴራል ህገ መንግስቱ እንደዚህ የአስተዳደር ወሰን ብሎ ለሁለቱ ክልሎች ያስቀመጠበት መንገድ የለም። ስለዚህ በዚህ ረገድ ያለው ነገር በደንብ አንዱ መጥራት ያለበት ነገር ነው። አንዳንድ ሰዎች የሚነሱት ከዛ ነው። ህገ መንግስቱ ላይ በግልጽ እንደተቀመጠ የአማራ ወይም ደግሞ የትግራይ ክልል ተብሎ ስማቸው ነው በአጠቃላይ የተጠቀሰው። እነኚህ 9 ክልሎች አሉ በግልጽ የሚያስቀምጠው። ሁለተኛ ደግሞ መታወቅ ያለበት እንደሚሰፋ ሁሉ ያስቀምጣል። በዚህ በ9 ክልሎች ውስጥ ያሉ በማናቸውም ጊዜ የራሳቸውን ክልል ፎርም ሊያደርጉ እንደሚችሉ ነው እውቀት የሚሰጠን። ያንንም ተከትሎ ነው አሁን ለምሳሌ በቅርብ ጊዜ 2 የሲዳማና የደቡብ ምዕራብ ኢትዮጵያ ደቡብ ላይ 2 ክልሎች አሁን በቅርቡ
አንድ ሌላ ክልል ተጨምሯል ያንን ህገ መንግስት መሰረት ባደረገ መልኩ ነው ሌላው አንዱ ደግሞ ከዚህ ጋር አብሮ በጣም ካውንተር ፕሮዳክቲቭ ማነሳው ባድ ፕሬዚደንት ነው የሚተው ይሄ አንዱ በደንብ መታወቅ አለበት ይሄ ህገ መንግስት ይቀመጥና በተለያየ መንገድ ይሄ ችግር ይፈታ ተብሎ ቢኬር ምንድን ነው የሚያጋጥመው አሁን ባለው ሁኔታ በተለያየ መንገድ ጥያቄዎች ይነሳሉ በሶማሌና በኦሮሚያ ክልል ለምሳሌ በደቡብና በኦሮሚያ ክልል ካም በፊትም ተነስተው ምላሽ ያገኙ ጉዳዮች አሉ ይሄን ህገ መንግስት ወደ ጎን አስቀምጠን ይሄን ህገ መንግስት ሳንተገብር በሌላ መንገድ ብንል አንደኛ ካውንተር ፕሮዳክቲቭ ነው ሁለተኛ በዋነኝነት ደግሞ ባድ ፕሬዚደንት ነው ካም በኋላ የሚነሱ ክልሎችን በተለያየ አጋጣሚ በሚነሳበት ጊዜ አይ በህገ መንግስቱ መሰረት አንዳኝም በሌላ መንገድ ይሄ ማለት ስርዓት ያፈርሳል ይሄ አገንስት ዘ ኮንስቲቱሽናል ኦርደር ነው ይሄ ህገ መንግስታዊ ስርዓት የሚባለውን ቶታሊ የሚያፈርስና የሚያቋርጥ ነው ምክንያቱም የተቋረጠ አይደለም በተለያየ መንገድ ካም በኋላም ያሉ ጥያቄዎች አሁን ለምሳሌ በቅርብም ነበሩ በሶማሊያና በኦሮሚያም በደቡብና በኦሮሚያም ካም በፊትም ተነስተው መልስ ያገኙ አሉ ለምሳሌ በሶማሊያና በኦሮሚያ ላይ ከቦረናና ከጋበተ ያዘ ለምሳሌ ከሞያሌ ጋር አሁንም ራሱ ባለው ሁኔታ ስትወስዱት ሞያሌ ኦሮሚያ ሞያሌ ሶማሊያ ተብሎ ኢቭን የተለየበት ሁኔታ አለ እንደገና ደግሞ ፌዴሬሽን ምክር ቤትም ቀርበው ውሳኔ ያገኘ ካም በፊት በነበረው ደግሞ በፌደራል ጉዳዮች ሚኒስቴር ውሳኔ ተሰጥቷል ስለዚህ ይሄ አንደኛው ነው ሌላኛው ደግሞ ናልባት ይሄኛው ጥያቄ እኔ አንዱም በደንብ እንደሚገባኝ መጀመሪያ ጥያቄው ሲነሳ ለምሳሌ የወልቃይትና የወልቃይት ተገዴና የጠለምት ጉዳይ የማንነትም ጥያቄ አለበት እሱ ምናልባት በግልጽ እንትን ላይደረግ ይችላል እንጂ ለፌደሬሽን ምክር ቤት የገባውን ደብዳቤ አይቻለሁ በግልጽ ምንድነው የሚለው እኛ በቃ ማንነታችን አማራ ነው ስለዚህ ከማንነት ጋር በተያያዘው ደግሞ በግልጽ ህገ መንግስቱም ያስቀምጣል ህገ መንግስቱን ተከትሎ ወጣው በተለይም በቅርብ ጊዜ በጣም በተብራራ መልኩ የወጣው የፌደሬሽን ምክር ቤት አዋጅ ቁጥር 1261 2013 ላይ በግልጽ ያስቀምጣል ማለት ነው ስለዚህ በአንድ በኩል ተቋማዊ ሁኔታ አለ የፌደሬሽን ምክር ቤት አለ ሁለተኛ ደግሞ ህገ መንግስቱን ተከትሎ የወጡ አዋጆች አሉ የፌደሬሽን ምክር ቤት አለ በቅርብ ደግሞ ይሄ IGR ምንለው ኢንተር ጋቨርንመንታል ሪሌሽን በተመለከተ አለ እሱም እንደ አንድ መንገድ ሊያገለግል የሚችል ነው ይሄ ሁሉ እንኳን ካልተቻለ እንደሚታወቀው ሀገራዊ ምክክር ኮሚሽን ተዋቅሯል በዚህ መልክ አይ በዚህ መንገድ በማናቸው መንገድ አይፈታም ያለ ሰው ወደዚህ መንገድ መጥቶ ይሄ ነገር ሊፈታ ይችላል ማለት ነው እነኚህ መሰረታዊ ነጥቦች የሚያሳየን በአንድ በኩል የህግ ማቀፍ አለ ሁለተኛ ደግሞ ተቋም አለ ይሄንን የሚፈታ የፌደሬሽን ምክር ቤት ኢቨን አዋጁን ተከትሎ ደግሞ መምሪያ ወጥቷል ለምሳሌ ማንኛውም አካል ይሄ ጥያቄ ያለው አካል ከዚህ ጋር ከማንነት ጋር በተያያዘ እንደገና ደግሞ የክልል ለውጥ ጋር ተያይዞ መምሪያ በ2013 አወጣል እዛ መምሪያ ላይ በግልጽ እንደሚያስቀምጠው ጥያቄውን አቅርቦ ኢንተርቴይን ሊደረግ ይችላል ነገር ግን ትልቁ ማጠንጠኛ ያለው ፍራቻ ያለው ወደ ሪፈረንደም በሚሄድበት ጊዜ በተለያየ መንገድ ሪኢንጂነር ተደርጓል የተለያየ መንገድ ሰፍሯል ምናልባት ያንን በሚያሳካ መልኩ ይሄ ኦፕቲንግ አውት የሚባል ፕሮሲጀር አለ አሁን ለምሳሌ በካናዳ ኮንስቲቱሽን ይሄን በኢንተርፕሪቴሽን ማምጣት የሚቻልበት መንገድ ሊኖር ይችላል ስለዚህ ያንን ሁኔታ በመገደብ አጠቃላይ እውነትን ፍትህን በሚያረጋግጥ መልኩ ያ ነገር እንዲደረግ በርግጥ አሁን ያለው በጦርነት ኢንቫይሮንመንት ነው ያለ ነው አሁን ያለው ሁኔታ ያንን በደም ዲክቴት የሚያረጋ አይደለም ከተወሰነ ጊዜ በኋላ ግን ወደዛ የሚመጣበትና በዛ መልክ የሚታይበት ሁኔታ ይኖራል ብዬ ነው አስበው ስለዚህ በአንድ በኩል የተቋም ሁኔታ አለ ሁለተኛ ደግሞ በቅርብ ጊዜ የወጡት በተለይም በፊት አንነበረንም ይሄ ኢንተር ጋቨርንመንታል ሪሌሽን ምንለው በክልሎች መሐከል የፌደራል መንግስትና ክልል መሐከል አንነበረን በቅርብ ጊዜ ግን ህገ መንግስቱን ተከትሎ እሱንም በተመለከተ አዋጅ ቁጥር 1231 ወጥቷል ስለዚህ በጋራ ተሰብስበው የሚፈቱበት መድረክ አለ በእነዚህ አማካኝነት በእነዚህ ተቋማት አማካኝነት አሁን ያለው ሁኔታ ይፈታል ብዬ ነው ማስበው በተከራካሪ እንዳሉት ይሄ መድረክ መዘጋጀቱ በጣም ጥሩ ነው እኔም አመሰግናለሁ በተለይ አሁን የተነሳው ጥያቄ የኢትዮጵያን የፖለቲካ እንዝርት የሚያሽከረክረው ዋናው ዛቢያ ስለሆነ በዚህ ላይ በመሳተፌም በጣም ደስተኛ ነኝ ስለዚህ እንደተባለው እኔም ማቀርበው በአማራና በትግራይ መካከል ያለው የደንበር ይገባኛል ወይም ያስተዳደረው ሰን ጥያቄ በህገ መንግስቱ ሊፈታ አይችልም የሚል ነው ምናልባት ሁለቱም መሰረታዊ ጥያቄዎች ተከራካሪ ስለነሷቸው
እኔ ደግሞ ጨመር አድርጌ ላንሳውና ያማራና የትግራይ በትግራይ መካከለ ያለው ጉዳይ በዋናነት የድንበር አይደለም የማንነት ጥያቄ ነው። የማንነት ጥያቄ ደግሞ እንደሚታወቀው ፍጹማዊ መብት ነው። በህግ የምትሰጠው ወይም በህግ የምትከለክለው ጉዳይ አይደለም። አሁን እዚህ ዋናው ነገር መነሳት ያለበት በትግራይ መንግስት ወይም ደግሞ በትግራይ ክልል አስተዳደርና በአማራ ክልል አስተዳደር መካከል የድንበር ይገባኛል ጥያቄ ያነሳ የለም። ምክንያቱም ላለፉት 27 አመታት እንደምታስተውሉት አንድ አስተዳዳሪ ነበር የነበረው ተነግዋት ነበር የሚያስተዳድረው ያንን አማራ ክልል ሲያስተዳድር የነበረው ደግሞ ባዴን ነው። ባዴን በአማራ የህዋት ተወካይ ነው እንጂ አማራን አይወክልም። ስለዚህ ሁለቱ ያስተዳደር ጥያቄ ወሰል ያነሱ አይችሉም። ዋናው ጥያቄ የማንነት ጥያቄ ነው። እሳቸው እንዳሉት አማራነን ነው ያሉት። ይሄ ጥያቄ ደግሞ የተነሳው የህገ መንግስት አሁን የምንከራከርበት ከመጥደቁ ከረጅም ጊዜ ምናልባት አንድ አይነት የተወሰደ ነው የሚሉት ወልቃይትና አካባቢው የተወሰደው በ1972 ዓመተ ምህረት ነው። ራያ አካባቢ ያለው ደግሞ በ1983 እና ተከታዮቹ ነው። ስለዚህ እነዚህን በመናይበት ጊዜ የማንነት ጥያቄ ያለው አጠቃላይ ያማራ ህዝብ ነው ያለው። ወልቃይት ጠገዴ አካባቢ ያለውና ወይም ደግሞ ራያ ያለው ብቻ ሳይሆን መላው አማራ የመላው አማራ ጥያቄ ነው፣ የማንነት ጥያቄ ነው። ስለዚህ ጥያቄው በዋናነት የሚነሳው ማንነቴን መልስልኝ ያለው ያማራ ህዝብና ማንነቱን በኃይል የዘረፈው ትነግ ህዋት ጋር ነው ያለው። ምናልባት ይሄ ጥያቄ በዛኛው በኩል እንዳልተነሳ ይሰመርበት። ጥያቄውንም እየተነሳ ያለው ማንነቱ በተዘረፈው ምናልባት አብሮ ሲሄድ ማንነት ምንም ነው የሚያካትተው የሚባለው ቋንቋ አለ፣ ባህል አለ፣ ታሪክ አለ፣ ስነቦያ እንዳለ ርስት አለ። እነዚህ ሁለቱም ያሉበት ዋናው የማንነት ጥያቄ ነው። የማንነት ጥያቄ ደግሞ በህግ ወይም በዲሞክራሲ በድምጽ ብልጫ ልትመልሰው አትችልም። እኔ ሰው ነኝ፣ እኔ በድምጽ ብልጫ ሰው ነህ አይደለም ሊለኝ ማንም አይችልም። ህግም አይመልሰውም፣ ከህግም በላይ ነው። ስለዚህ ዋናው አንድ መስመር ያለበት እዚህ ላይ ያልሆነን ጥያቄ ጥያቄ ነው ብሎ መውሰድ በሽተኛውን ያለ በሽታው አክሞ ሲለፉ መዋል ነው። ይሄ እንደተጠበቀ ሆኖ እንግዲህ የማንነት ጥያቄ ስለሆነ ጥያቄው የሚመለሰው ያለ ምንም ቅድመ ሁኔታ ነው። አማራዎችን እና ያሉት አማራ የሚባል አለ። ስለዚህ ከዚህ በኋላ አማራ ነህ አይደለም የሚባል አይደለም። ምናልባት ቅድም ወደ መጨረሻው ህዝብ ወሳኔ የተባለው ወልቃይት አንድ አማራ አለ፣ ራያ አንድ አማራ አለ፣ መላው አማራ አለ። ሶስት አማራ ለመፍጠር ነው እየተከደ ያለው ግን አንድ አማራ ነው። የድንበሩን ጉዳይ ያነሳንም እንደሆነ እግዚአብሔር ይስጥልኝ አመሰግናለሁ አቶ አብዱራዛቅ፣ የኢትዮጵያ ህገ መንግስት እንኳን ክልሎቹን ኢትዮጵያን አያውቅም። መግቢያውን አይታችሁት ከሆነ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይልና የሆነ ናሬት ያረገ ይሄዳል። ይሄ ትውልድ በተለይ አዲሱ ትውልድ እኛኛ ልናቀው እንችላለን። ያንን ሲያነብ ብሔር ብሔረሰቦች የተባሉት አንድ ላይ ተሰባስበው አዲስ ሀገር ፈጥረዋል በ1983-87 ብሎ ነው የሚያስበው። አንቀጽ 2 ሄዳችሁ ካያችሁ ደግሞ የኢትዮጵያ ግዛት ወሰን የፌደራል ክልሎችን ወሰን የሚያጠቃልል ሆኖ ባለም አቀፍ ስምምነቶች የተወሰነ ነው የሚለው። እንዴው በሞቴ የት ናት ይቺ ሀገር አሁን? ማንንም ይሄን ህገ መንግስት አንብቦ ኢትዮጵያ የምትባል እዚህ ክፍለ ዓለም አለች ወይም ሰማይ ናት ወይም ሌላ አይችልም። ህገ መንግስቱ ይሄንን ማያቅ ምናልባት ጸሐፊዎቹ ይሄን ህገ መንግስት የጻፉት ኢትዮጵያ የምትባለውን ሀገር ማጥፋት ፈልገው ይሄ ትውልድ ተቀበዝባሽ ትውልድ ሀገር አልባ ለማድረግ አስቦ ሊሆን ይችላል ብዬ አስባለሁ። ወደ ድንበር ይሄንም እንደሆነ የትኛውም ክልል ይሄኔ ድንበሬ ነው ብሎ አያስብም፣ የለምም፣ አልተካለለም። ምናልባት ቀደም አንድ ነገር ሲነሳ ፌደራሊዝም የሚባለው ጽንሰ ሐሳብ የተመሰረተው በ1984 ዓ.ም ተመረጠ በሽግግር ወቅት ያ ነው እንዳለ የቀጠለው። የህገ መንግስት ፌደራሊዝምን አልፈጠረም። ስለዚህ ድንበር በሌለው ወሰን በሌለው ጉዳይ ላይ በማያውቀው ጉዳይ ላይ ናፍታለ ልትለው አትችልም። ይሄን ህገ መንግስት አያውቅም። እንደው በዚህ አጋጣሚ አንድ ጊዜ በትምህርት ቤታቸው ማለት ነው በትግራይ የትምህርት ስርዓት ውስጥ ራስ ደጀን ተራራ ትግራይ ውስጥ ነው አሉ። እንዴት ነው የምትከራከረው? ምክንያቱም ወሰን የለም። ደብረ ዘይት ትግራይ ክልል ውስጥ ነው ሊልህ ይችላል። ምክንያቱም ወሰን የለም፣ ክልል የለም፣ አልተካለለም። ይሄ ህገ መንግስት የተንሳፈፈ ነው። ክልልንም አያውቅም፣ አገርንም አያውቅም። ስለዚህ በዚህ መሰረት ሊወስን ወይም ደግሞ ሊመለስ የሚችል በህገ መንግስቱ መሰረት የለም። ሌላኛው ቀድም እዚህ ጋር በሰርቤ በተሰራበት ሰዓት አይታችሁት ከሆነ ይሄ ጉዳይ የተወሰደው ከ1987 ዓ.ም በፊት በጉልበት ነው፣ በወረራ ነው። አሁን እየተደረገ ያለው ክልሎቹ ሁለቱ ክልሎች እንዲፈቱ ሐሳብ እየቀረበ ያለው አንዳንድ የሚያሳዝነው ነገር ወራሪና ተወራሪን እኩል ተደራደር እየተባለ ነው። እኩል ተነጋገሩና ፍቱ እየተባለ ነው።
ህዋት ሀገር ወሩ ሀገር ለማስፋት ያንን ሲመጣ አሁን እንደገና ደግሞ ተወራሪው አብረ ተስማምና እየተባለ ያለው ነገር ግን ይሄ እጅግ አደገኛ የሆነ ነገር ነው። ህገ መንግስቱ በእኔ ረዳድ አሁን ያለው ህገ መንግስት በምንም መንገድ የፈታው ችግር ወይም የሚፈታው ችግር ሳይሆን የሚፈጠረው ችግርና የፈጠረው ችግር ነው ያለው። አጭቻ ሀገር አሁን ያለችበት ቀደም ሲያነሱት የነበረው የሆነው በዚህ ህገ መንግስት ምክንያት ነው። ክልል አለ ብሎ ይነገረዋል አንዱ አካል የት እንዳላያቅም። ስለዚህ ሀገር ሁሉ እሱ ይመስለዋል። በጉልበቱ የትኛውንም ቦታ መያዝ ይችላል፣ ከዛ በኋላ መደራደር ይችላል። ስለዚህ የአማራና የትግራይንም ክልሎች በሁለት መንገድ ነው የምናየው። አንደኛ የማንነት ጥያቄ ነው፣ ዋናው የማንነት ጥያቄ ነው። ማንነት ይመለስልኝ ነው ያለው። ያ ማንነት ደግሞ በዚህ ህገ መንግስትም ሊመለስ አይችልም። ምክንያቱም ቅድም እንዳልኩት ማንነት ማንንም የማይሰጥህ ማንንም የማይወስደው በህግ የማይገደብ አብሮ የተፈጠረ አብሮ የሚኖር ነው፣ ፍጹማዊ መብት ነው። ይሄንን በህገ መንግስትና የምትለው ነገር አይደለም። በድንበርም ከሆነ የማያቀውን ድንበር የህገ መንግስት ሊፈታልኝ አይችልም። ሌላው የሚገርመው ነገር ቀድም ማን ነው እንዳነሳላቅም እንጂ በ1984 ዓመተ ምህረት አንድ አዋጅ ወጥቶ ነበር። ያንን ስንቶቻችን እንደምናቀላቅ ምናልባት ከፍተኛ ትምህርት ተቋማት የምታስተምሩ ሰዎች እሳቸውም ቢሆን አንቀጽ ማን ነው አዋጅ ቁጥር 7 እዝባር 1984 ላይ አንቀጹን ባላስታውስም አንቀጽ 4 ንዑስ ቁጥር 2 ላይ አንድ ነገር ይላል። ሳይንሳዊ ጥናት ተካሂዶ የየክልሎቹ ወሰን እስኪሰመር ድረስ ይሄ አስተዳደሩ ፌደራሊዝሙ ማለት ነው የተከለሉት 14ቱ ክልሎች ከ1966 ዓመተ ምህረት በፊት በነበረው ወሰን ይቀጥላሉ ነው የሚለው። አሁን ያለው ያ ነው። በዚህ ስቴት ወልቃይት ጠገዴ እና አካባቢው ራያ መቼ ነው ሄዱት? ድሮ ነው ሄዱት ከ1966። ሌላውን ታሪኩን ተተነው ማለት ነው ዕውቀቱን መሰረታዊ መወረሩን ተተነው እንኳን ብንል በዚህ እንኳን ብንል የጎንደር ክፍለ ሀገርና የወሎ ክፍለ ሀገር ድንበሩን ከወሰር ነው ማለት ነው። ህዝቦቹ ደግሞ አማሮች ናቸው። ስለዚህ በዚህ ህገ መንግስት መሰረት አንዳችም የሚፈታ የአማራና የትግራይ ክልል የለም። እንዴት ይፈታል የሚለውን ሰጀስት ለማድረግ ግን በሁለት መንገድ ይፈታል። አንዱ በእውቀት ነው የሚፈታው፣ ሁለተኛው በታሪክ ነው የሚፈታው። እንደኔ የማንነት ጥያቄው ምንም አይነት ቅድመ ሁኔታ አያስፈልገውም። አንድ ሰው ወልቃይት ጠገዴ ላይ ቆሞ አማራ ነኝ ሲል አልቋል። ያ ምናልባት በእኔ አረዳድ አሁን ባለው ሁኔታ 50 ሚሊዮን እና ከዛ በላይ አማራ አለ። የሚወስነው ይሄ ነው፣ ይሄኛው ነው። ነህ አይደለም የሚለው ያንተ አካል ነኝ የተባለው እንጂ እዛ ማዶ ያለው የሱ ወገን ያልሆነው አይደለም። ስለዚህ የማንነት ጥያቄው ምንም ቅድመ ሁኔታ ያስፈልገውም። የድንበር ጥያቄውም ቢሆን ህገ መንግስቱ ማያቀውን የሌለበትን በሽታ ሌላ ዶስ ሰጥቶ እንደመግደል ስለሚቆጠር በዚህ ህገ መንግስት የሚመለስ አንዳች ጥያቄ የለም። አመሰግናለሁ። ምናልባት ቀደም የተነሳው አንዱ ነው መሰረታዊ ጥያቄ ያለው በደንብ ማንሳትም ያለብን ለምሳሌ በህገ መንግስቱ መሰረት ውሳኔ ያገኘው ለምሳሌ የስልጤ የማንነት ጥያቄ ማንሳት እንችላለን። እንደሚታወቀው የስልጤ የማንነት ጥያቄ በሚነሳበት ጊዜ ስልጤ ነው በወቅቱ የነበረው ንግግር እንደዛ ነው ሊትራሊ የሚለው እኛ ጉራጌ አይደለን የሚል ነገር ነው የነበረው። በፊት የነበረው ፐርሰፕሽን እንግዲህ በሁለት መልኩ ነው። በእርግጥ ማንነትን በተመለከተ አንዳንዴ ፕሪሞርዲያሊስት የሚባሉ አሉ፣ ሁለተኛ ደግሞ ያው ኢንስትሩመንታሊስት የሚባሉ አሉ። ግን ሰዎቹ እንደዛ ብለው ጥያቄ ያቀረቡ በህገ መንግስቱ መሰረት እልባት አገኘ፣ ራሱን ዞን ፎርም አደረገ፣ ስልጤ እንደ ማንነት ሪኮንሲደር ተደርጎ በዚህ ህገ መንግስት መሰረት ውሳኔ አግኝቷል ማለት ነው። ይሄ ጥያቄ በኢትዮጵያ ውስጥ እንግዲህ በተጨባጭ ተነስቶ ምላሽ ያገኘ ጉዳይ ነው። ወደ ሪፈረንደም እንዲሄድ ተደረገ። 2001 ላይ የስልጤ የማንነት ጥያቄ በዚህ ህገ መንግስት መሰረት ተፈታ ማለት ነው። እኔ ስልጤ ነኝ ተብሎ ለተነሳው ጥያቄ ምክንያቱም በፊት የነበረው ሁኔታ ስልጤ እንደሚታወቀው በጉራጌ ዞን ውስጥ ነው የነበረው፣ በዛም መልክ ነበር የሚጠቀሰው። ኋላ ግን ህዝቦቹ ባነሱት ጥያቄ መጨረሻ ላይ ወደ 2001 ላይ በፈረንጆች አቋጠር ሄዶ ጥያቄው ምንድነው የተፈታው ሪፈረንደም እንዲደረግና ህዝቡ ቮት አድርጎ የሃይማኖት ጥያቄ መልስ አግኝቷል ማለት ነው። ስለዚህ ይሄ በህገ መንግስቱ አንዱ በተጨባጭ ሁኔታ አንዱ የተፈታበት ሁኔታ ነው። ሌላው እንደውም አንዳንዴ እንደውም ህገ መንግስቱ እኮ በጣም የሚተቸው
ማንነትን በጣም አብዝቷል ነው እኔ ያው የሚገበኝ። ምክንያቱም የቡድን መብትን በጣም አጉልቶ የግለሰብ መብትን በግልጽ አላስቀመጠም። አንዱ እንደው ህገ መንግስቱ በጣም የሚተቸው ይሄ ነው። ብሔረሰብ የሚለው በተለያየ መልኩ ሌሎችም አዋጆች ሲወጡ እንደገና ደግሞ ኢቭን ፖለቲካል ኦሪንቴሽኑን ስንወስድ በብዙ መልኩ በጣም ተጋኗል። የማንነት ፖለቲካ በጣም እንዲገዝፍ ተደርጓል። ልዩነታችን ላይ በጣም በብዛት ተሰርቷል። ስለዚህ ረጅም ርቀት እንደውም የተከደው የማንነትን ጥያቄ ለመመለስ በሚያስችል መልኩ ነው። እንደውም በቅርብ ጊዜ አስተዋውሳለሁ እንትኑ በጣም ገኖ ሄዶ አይ አለባበሳችን እኮ ይለያል፣ በሌላው ነገር አንድ አይነት ነን፣ ነገር ግን እኛ እኮ በአለባበስ እንለያለን። እንግዲህ ምን ያህል እንትኑ እንደተለጠጠ እና ያለው ሁኔታ ቱዛት ኤክስቴንት ሁሉ ሄዷል። በህገ መንግስቱ አሁን ባለው ሁኔታ በአንድ ወቅት የቀድሞ ጠቅላይ ሚኒስትሩም ሲጠየቁ አንዱ ሲነሳ የነበረው ጥያቄ ነው። ማለት አንድ ሰው በተደጋጋሚ ስለራሱ ብሔር ብቻ የሚያስብ ከሆነ ይሄ ኢትዮጵያዊ ማንነት የሚባለው አይቀጭም ወይ? ማለት ያ እየጠፋ አይሄድም ወይ ተብሎ በግልጽ ሁሉ ሲነሳ ነበረ። ስለዚህ ህገ መንግስቱ በዚህ ረገድ እንደውም የማንነትን ጥያቄ ለመመለስ በብዙ መልኩ በጣም በከፍተኛ ሁኔታ የሄደበት አጠቃላይ ኦሪንቴሽኖቹም በብዙ መልኩ የሆነበት ሁኔታ ነው እና ስለዚህ እንዴት ሊባል ይችላል በህገ መንግስቱ እንዴት አይፈታም ሊባል ይችላል የሚለውን ነገር አንዱ እኔ ምናልባት ዘፋኒያም አንዱ ማንሳውት የምፈልገው ነገር ነው። በተለያየ መልኩ ደግሞ እነዚህ አይነት ጥያቄዎች ስለማይቋረጡ በየጊዜው አዳዲስ ጥያቄዎች ስለሚመጡ ማንኛውም ነገር እንግዲህ በህግና በስርዓት የሚፈታ ከሆነ የሆነ ፕሮሲጀር አለው። እንግዲህ እንደ አካዳሚክ ለምሳሌ በአካዳሚክ መልኩ እንደዛ ልንከራከር እንችላለን። ያለምንም ቅድመ ሁኔታ ማንም ሰው ለምሳሌ ለራሱ የሚሰጠውን ማንነት በተመለከተ ሌላ ሰው ሊነፍጎ አይችልም። ነገር ግን ያንን ደግሞ አንዳንዴ ለማምጣት ህግና ስርዓት በደንብ መከበር አለበት ብዬ አስባለሁ። አንድ ነገር ግን አስታውሱኝ፣ አቶ አብዱረዛቅ የኢትዮጵያ ህገ መንግስት በዜጎች መቃብር ላይ በብሔር ምሰሶ ላይ የቆመ ነው። ይሄ ምንም ግልጽ ነው። በዚህ ሀገር ዜጋ የስልጣን ባለቤት አይደለም፣ ውክልና የለውም። ፌዴሬሽን ምክር ቤት አንቀጽ 61ን ማየት ይቻላል፣ አንቀጽ 8ን ማየት ይቻላል። የሀገር ባለቤትም አይደለም። ስለዚህ ዜጋ የሚባል ቦታ የለውም። ዜጋን ገፎ የጣለ ህገ መንግስት ነው። ለዚህ ነው መቀየር አለበት የሚባለው፣ መሻሻል ሳይሆን እንደተባለው ለብዙ ማንነቶች የሰጠ ነው የሚለው ልክ ነው። አዎ መነሻው ነው ግለሰብ የሚባል ኢትዮጵያዊነት የሚባል አንዳንዴ ኢትዮጵያዊነትን እንገነባለን ሲል ሰው ይገርመኛል። የት አለና በዚህ ህገ መንግስት እኮ እንዳለ ተንዶ ግለሰብ ቦታ የሌለ ሆኗል። እንዲያውም አንዳንዶች የሚከራከሩት ምዕራፍ 3 ዓለም አቀፍ ስምምነቶች ስላሉ መጀመሪያ እውቅና ሳሰጠው ምን ታደርገዋል? ለዛም አምጥተህ መጻፍ ምን ትርጉም አለው? ይሄ እንዳለ ሆኖ ቅድም የተነሱት የነ ስልጤ ማንነት የሌሎችም ማንነት ከአማራ ማንነት ጋር በፍጹም አንድ አይደለም። የስልጤ ማንነት አዲስ ማንነት እዚህ ህዝብ ተነጥዬ ራሴ ልሁን ነው ያለው። የአማራ ማንነት ግን ነባር ማንነት ነው። እየጠየቁ ያሉት እንዲህ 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 መስፈርት ስላለን አማራ እንሁን ሳይሆን የታላቁ አማራ አካል ነን ነው ያሉት። ስለዚህ ይሄኛውን ነጥለህ ወልቃይት ሄደህ አማራ አዲስ አማራ አትፈጥርም። ራያ ላይ ሄደህ አዲስ አማራ መፍጠር አትችልም። እየሆነ ያለው ምናልባት የፌዴሬሽን ምክር ቤት በተከታታይ ይፈተዋል ተብሎ ህዝብ ውሳኔ በጣም በሚያስቅ መንገድ ያስቀመጠው አንድ አካል ምናልባት እንግዲህ ወልቃይት ጠገዴ ያሉትና ጠለምት ሌሎችንም አካባቢዎች ተጨቁነናል፣ ተገለናል፣ ታርደናል፣ ጄኖሳይድ ተፈጽሞብናል እያሉ ያሉት እነዚህ ሰዎች ማንነታችን እናረጋግጥ ሲሉ የፌዴሬሽን ምክር ቤት አዋጅ ምን ይላል መሰላችሁ? ለክልሉ ሂዶ አቤቱታ መጀመሪያ ያቅርብ። እንግዲህ አስቡት፣ አማሮች መቀሌ ሂደው ለነጌታቸው ረዳ አቤቱታ እንዲያቀርቡ የሚያዝ ህግ ነው። ተመልከቱ፣ በዚህ ነው ይፈታል እየተባለ ያለው። ህዝበ ውሳኔ የሚደረገው ደግሞ ምን ይላል? አካባቢ ያሉ ሰዎች ናቸው። ቅድም እንዳልኩት ያ ማለት ወራሪና ተወራሪን እኩል አድርገህ ቅድም ብያለሁ፣ ማንነት በድምፅ ምርጫ በዲሞክራሲ አይወሰንም። ወራሪው ከበዛ አይደለም ልትለው ነው። ስለዚህ ይህ ህገ መንግስት በፍጹም ሊመልሰው የማይችል አዲስ ተቋማት የተባሉትም እንዲያው የባሰ ከህገ መንግስቱ እጅግ አሳፋሪ ናቸው። እንደ ትክክለኛው ቢሆን ኑሮ ኤርትራ ለምሳሌ ነፃነቷን ባገኘችበት ጊዜ ኤርትራ ያሉት ራስ ገዙና ኢትዮጵያ ውስጥ በሙሉ ያሉት ቮት አድርገዋል። በተመሳሳይ ለምሳሌ ወልቃይት ያሉትና አሁን ኮንቴስት የተደረጉት ቦታዎችና መላው አማራ 50 ሚሊዮን አማራ ቮት እንዲያደርግ ቢደረግና እኛ ደስታውን አንችለውም። ነገር ግን ተቀፍድዶ የተቀመጠው በዚህ ህገ መንግስት መሰረት የወጣው ህግ ግን እንኳን የህዝቦችን ጥያቄ ሊመልስ የራሱንም የተጻፈበትን ወረቀት እንኳን አያወጣም። ሌላው አንድ ያነሱት ህገ መንግስቱ
መነካት የለበትም። አንደኛ ያነሳን ያለነው እኮ የስራት ለውጥ እንፈልጋለን። የስራት ለውጥ ነው የምንፈልገው። ይሄ ህገ መንግስት ይናገር አጥፍቶታል። አገር አልባ ትውልድ ፈጥሯል። የሰዎችን ሰባዊ ክብር የሚክድ የፖለቲካ ሃይማኖት ወይ ምሮት ዓለም ተፈጥሯል። በነገራችን ላይ ወልቃይት ላይ ሰዎችን ሲገሏቸው ሰዎች ናችሁ ብለው አይደለም ይገሏቸው ወይም እንደዚህ ጋር አይደለም ይገሏቸው እናንተ የተባ በዚህ ሪዮት ዓለም የህገ መንግስት ይዞት በመጣው ሪዮት ዓለም ምክንያት የሚገደሉት ምን ተብለው ነው? እናንተ ሰዎች ናችሁ ተብለው ሳይሆን እናንተ አማሮች የኛ ጠላቶች ናችሁ ተብለው ነው የሚያልቁት። ይሄንን የፈጠረው ማን ነው? የህገ መንግስት ነው። ለምን እንደ ተፈጠረው ክፍት ነው የህገ መንግስት። ማንንም ዘሎ የሚገባበት ነው። የኔ ክልል ብለህ መቆጣጠር ሁሉም አትችልም። ማንነትም እንደዛው። የትኛው ክልል ነው በዚህ ክልል እነዚህ ማንነቶች አሉት የሚለው? ቤኒሻንጉል ሄድ የቤኒሻንጉል ነው ይላል። መላ ኢትዮጵያ ህዝብ ግን ይኖራል፣ ሌላው ባዳ ነው። ስለዚህ አንቀጽ 32 ላይ ታችሁት ከሆነ ህገ መንግስቱ ኢትዮጵያዊ ዜጋ ከአንድ ዜጋ የውጭ ዜጋ እኩል ነው ማለት መኖር ብቻ ነው የሚፈቀድለት። አይና አላማረኝም ሲል አናቱን ብለህ ታባረረዋለህ። ይሄ የዚህ ህገ መንግስት ችግር ነው። ተከታዮቹ ተቋሞቹም ይሄንን ነው የሚያመለክቱትና ፈጽሞ በዚህ ህገ መንግስት ይሄ ጥያቄ ብቻ ሳይሆን ኢትዮጵያ እንደ ሀገር እንድትቀጥል ዘመናዊት በነገራችን ላይ ኢትዮጵያ የሚባል ሀገር በዚህ ሰነድ አልተፈጠረም። በሰነድም አልተፈጠረም። በፈጣሪና ይሄን ሀገር በፈጠሩት ድሮ የመጀመሪያው ሀገረ መንግስት ትባይ ተፈጠረች ሀገር ናት። ይሄ ህገ መንግስት ባይኖር ምንድነው የምትሆነች ሀገር? እንደውም የተሻለ ትሆናለች ኢትዮጵያ። ያለዚህ ህገ መንግስት የተሻለ ሰላም ይኖራታል። ስለዚህ በዚህ ህገ መንግስት የሚፈጠር ችግር እንጂ የሚፈታ ችግር የለም። አመሰግናለሁ። በቀጣይ የምንሄደው ወደ ጥያቄ ነው። በቅድሚያ ለአቶ አብዱራዛቅ እሳቸው ማቀርበው ጥያቄ የሚከተለው ይሆናል ማለት ነው። እንግዲህ በሁለቱ ክልሎች መካከል ያሉ የፖለቲካ አመራሮች በተለይ በወልቃይት ጉዳይ ላይ ለድርድር የማይቀርብ የቀይ መስመር ነው እያሉ ነው የሚገኙት ማለት ነው። ያ ደግሞ ውጥረት አሁን ወደ ጦርነት አምርቷል። እንግዲህ የሁለቱ ክልሎች የአስተዳደር ወሰን ጉዳይ በፌዴሬሽን ምክር ቤት ቀርቦ ውሳኔ አላገኘም፣ ከቀረበ ግን ቆይቷል። እንግዲህ ይህ ውሳኔ ባለማግኘቱ ደግሞ ነገሮች የተለየ መልክ ይዘው አሁን ወደ ገባንበት ጦርነት ተገብቷል እና በትክክል በእርግጥ ህገ መንግስቱ ይህንን የአስተዳደር ወሰን ጥያቄ ይመልሳል የምንል ከሆነ ጥያቄው ከቀረበ በኋላ ምላሽ ለመስጠት ለምን ዘገየ? ወረቀት ላይ ተጽፎ ያለውን ነገር ወደ መሬት አውርዶ ይህንን መልስ ለመስጠት ያላስቻለው ምክንያት ምንድን ነው? ፌዴሬሽን ምክር ቤት ጋር እርስዎ እንደሚሉት በጣም ቀላል ሆኖ የተጻፈ ህግ አለ፣ በህጉ መሰረት ይፈጸማል የሚባል ከሆነ ያንን ለመፈጸም ለምንድን ነው የዘገየው? ያ መዘግየቱ ባይኖር ኖሮስ ደግሞ ወደዚህ ጦርነት ልንገባ እንችል ነበር ወይ? በትክክል ምክንያቱም ህገ መንግስቱ የአስተዳደር ወሰንን ነው ይለያል የሚለው፣ አሁን ደግሞ የማንነት ጥያቄ የሚል ነገር አለ። እሱ ራሱ በትክክል በህገ መንግስቱ ለመመለስ ይህን ጥያቄ የሚያስችል ሁኔታ አለ ወይ ብለው ያምናሉ ወይ? ሌላው ጥያቄ ለአቶ ዘፈሪያ የማቀርበው ደግሞ እንግዲህ አንዳንዶች የሀገራችን ፖለቲካ ከህዝብ ከፖለቲካ ወጥቶ የኤሊት ፖለቲካ ሆኗል፣ እንደ ወደዛ መንገድ ገብቷል። ያንን የሚያሳየው ደግሞ በሁለቱ በተለይ በአማራና በትግራይ ክልል መካከል ያሉ ድንበር ላይ ያሉ የህብረተሰብ ክፍሎች አብሮ በመኖር በባህል በቋንቋን በመወራረስ በጋብቻ ተዋልዶ በመኖር እና አብሮነት ያላቸው ተግባቦት በጣም ከፍ ያለ ነው። ያ ደግሞ በድንበር ላይ ያሉ የሁለቱ ክልሎች ነዋሪዎች የመልካም አስተዳደር እስከሰፈነ ድረስ በመተሳሰብ ለመኖር ችግር ያለባቸው አይደሉም እና ይህንን አሁን የዚህ የድንበር ወይም ደግሞ የማንነት የምንለውን ጥያቄ እያባባሱት ያሉት ጥቂት የፖለቲካ መሪዎችና ምሁራን ናቸው የሚል ሀሳብ ይነሳል እና እርስዎ በዚህ ላይ ምን ሀሳብ አሉት? አመሰግናለሁ። ምናልባት በእኔ ንባብ እንግዲህ ያየሁት መጀመሪያ ጊዜ ጥያቄው ኦፊሻሊ ለፌዴሬሽን ምክር ቤት የገባው 2008 ነው። አሁን በቅርብ ጊዜ ደግሞ 2014 እንደ ክልል ጥያቄው ተነስቷል ማለት ነው። ስለዚህ አጠቃላይ የኢትዮጵያን ፖለቲካል ኮንቴክስት ከወሰድነው ከ2010 የነበርንበትን ሁኔታ በደንብ ማየት ይቻላል።
ከ2010 በፊት የነበረው ሁኔታ በብዙ መልኩ ህዋት በወታደርም በኢኮኖሚም ባጠቃላይ በነበረው ሁኔታ ኢቭን በወቅቱ አሁን ይሄ ጥያቄዎችን በተነሳበት ጊዜ የማንነት ጥያቄ እንኳን ያነሱትን ሰዎች የማሳደድ የተለያየ ተግባር የተደረገው ስለዚህ በዛ ኮንቴክስት ይሄ ነገር ሊፈታ አይችልም ማለት ነው በአንድ በኩል የሚታወቀው ይሄ ነው በነበረው አውቶሪታሪያን አጠቃላይ ጋቨርንመንት ምክንያት ይሄ ነገር ሊፈታ አልቻለም ነገር ግን በቅርብ ጊዜ ስናይ በተለይም ከ2010 በኋላ እንግዲህ ከ1987 በፊት ያልነበሩ ጥያቄዎች በአራት አመት ውስጥ ነው ኦልሞስት አሁን የሶስት ክልል ጥያቄዎች የተመለሰው እንደውም እናስታውሳለን ሲዳማ እኮ 96 ላይ የደረሰበት ሲዳማ እንደ ክልል ጥያቄ አንስቶ ሲዳማ በ1996 ምንድነው የሆነው በከፍተኛ ሁኔታ ህዝቡ በብዙ መልኩ የፍጅት ነው የደረሰበት ስለዚህ ያ የነበረው አጠቃላይ ሁኔታ ከ1987 እስከ 2010 የነበረው ከ9 ክልሎችም አንነበረም እንደውም በተደራጀ መልኩ ሲያነሳ የነበረው ሲዳማ ነው እሱም ማንኛውም ጥያቄ አልተመለሰም ስለዚህ አሁን ያለውን ኮንቴክስት ደግሞ እንሰደው 2010 ከመጣን በኋላ ምንድነው የሆነው? የሲዳማ ክልል እንደ ክልል ፎርም ተደርጓል። ደቡብ ምዕራብ ክልል ተመስርቷል። እንግዲህ በአራት አመት ውስጥ ይሄ አሁን ያለው ከለውጡ በኋላ እነዚህ የክልል ጥያቄዎች እንዲመለሱ ነው ያደረገው። ስለዚህ በወቅቱ አጠቃላይ የነበረው ሁኔታ ነው ብዬ ነው ማስበው እንጂ ህገ መንግስቱ ላይ አንቀጽ 48 ላይ በግልጽ ነው የሚያስቀምጠው። አንቀጽ 48 ላይ በጋራ በመነጋገር ይፈታሉ፣ ካልፈቱ ደግሞ የፌዴሬሽን ምክር ቤት ይፈታ ይላል። ከዚህ በላይ ደግሞ አሁን ባለው አዋጅ ቁጥር 1231 ይሄ ኢንተርጋቨርንመንታል ሪሌሽን በሚለው የሁለቱ ክልሎች ብቻ ሳይሆን ሌሎችንም ክልል በጋራ ጨምሮ ፎረም አለ በዛ ፎረም ራሱ በጋራ ሊታይ የሚችል ነው ስለዚህ በፊት ያልነበረበት ሁኔታ ምክንያቱም ጥያቄው የቀረበው የወልቃይት ጠገዴ የአማራ ማንነት አስመላሽ ኦፊሻሊ 2008 ነው ያስገቡት ለፌዴሬሽን ምክር ቤት ከዛ በፊት አልነበረም ማለት ነው ይሄኛው ደግሞ እንደ ክልል አይቻለው በቅርብ 2014 ላይ ጠይቀዋል ከዛ በፊት የነበረው ሁኔታ ግን ይሄንን የሚያሰጥ ኢንቫይሮንመንት አልነበረም የሲዳማው በጣም ኤክስትሪም ኬዝ ነው በሲዳማ ላይ የት በተደረገው አጠቃላይ ሁኔታሱን ግምት ውስጥ ማስገባት አለብን ብዬ ነው ማሰብ አንድ ማስተካከያ አቶ አብዱራዛቅ የወልቃይት ጠገዴ የራያ ጥያቄዎች 2008 አይደለም የቀረቡት ከ1972 ዓመተ ምህረት ጀምሮ ጥያቄዎቹ ነበሩ ጥያቄውን ያቀረባቸው ደግሞ አርሶ አደሮቹ ጭምር ናቸው ስለዚህ ይሄኛው ለምንድነው እስከዛ ያልቀረበው ሲባል ቀደም እንዳልኩት አገሪቱን የሚመራት ህዋት ነው ሌሎቹ በአገሪቱ የህዋት ተወካዮች ነበሩ ስለዚህ ወደዚህ ማምጣት ስላልተቻለ ባዴንም ህዋትም የወልቃይትንም የራያንም ጥያቄዎች ይገሏቸው ያስሯቸው ያሳደዷቸው ነበር በየት አልፈው ይምጡ ፌዴሬሽን ምክር ቤት ከ2008 በኋላ ለምን መጣ ለተባለው የህዝብ አብዮት ሲቀሰቀስ በዛ ነው መምጣት የቻሉት ከዛ በፊት ግን ጥያቄው ከ1972 ዓመተ ምህረት የጀመረ ነው ሌሎች ደብዳቤዎች የተጻፈፋቸውን እንዳመጣቸው እንችላለን እኔ ለተጠየቅኩት ጥያቄ ፖለቲካ ማነው ኤሊት ፖለቲካ የሚባለው እኔ የተለየ ሐሳብ ነው ያለኝ ኤሊት በሚባለው የኢትዮጵያ ኤሊት እውነት አሁን እኔ እናንተ ፊት ለፊት ያለነው ነን ወይስ አርሶ አደሩ ነው ማን ነው እዚች ሀገር የጀርባ አጥንት ስለዚህ የኤሊት ፖለቲካ የሚባለውና ይሄ በደንብ መታየት መቻል አለበት የወልቃይት ጠገዴን ጥያቄ ያነሳው አርሶ አደሩ ነው የወልቃይት ጠገዴን ጥያቄ ያነሱት ነጋዴዎቹ ናቸው እነ ኮሎኔል ደመቀ ዘውዱ እንግዲህ በየትኛው እንደምትመድቧቸው አላቀምሱ ወታደር ነው አርሶ አደር የነበረ ሰው ነው ስለዚህ ዋናው ጥያቄ የማንነት ጥያቄ ነው የኤሊት ፖለቲካም አይደለም በኢትዮጵያ ኤሊት በነገራችን ላይ ይቅርታ ይደረግልኝ ኢትዮጵያ በትክክለኛው ትርጉም ኤሊት አላት ወይ ምሁር አላት ወይ እነን ጠይቃለሁ ምሁር ምን ማለት ነው እውነት ትክክለኛ ምሁር ኢትዮጵያዊ ምሁር ቢኖር ኑሮ እርግጥ አሜሪካዊ ምሁር አለ ኢትዮጵያዊ ሆኖ አውሮፓዊ ምሁር አለ የአውሮፓን ትምህርት ነው የሚማረው ቢኖር ኑሮ ይሄ ሁሉ ችግር አይፈጠርም ነበር እንደውም የህገ መንግስትም መጥቶ እንደዚህ ህዝብና ህዝብ የሚያባላ አይሆንም ነበር ስለዚህ ችግሩ የመልካም አስተዳደር ሳይሆን የማንነት ነው ችግሩ ተዋልዶ አብሮ የመኖር ያለ መኖር ሳይሆን ያ ቦታ የማን ነበር በወረራ የተያዘ ነው ወራሪና ተወራሪ አብሮ ሊኖር አይችልም አፈሰግናለሁ ቀጥሎ ደግሞ የሚሄደው ወደ ተመልካቾች ነው ተመልካቾች የምታቀርቡት ጥያቄ እድል ሰጣለሁ አፈሰግናለሁ ኢንጂነር እንግዳው አርማሞ ባላለሁ የሚጠየቀው ጥያቄ አቶ
አብድረዛቅ ነው። አጭርና ግልጽ ነው የምጠይቃቸው። አቶ አብድረዛቅ፣ ይሄ ህገ መንግስት ብለው ሰው የሚሉት የኢትዮጵያ ህዝብ ተወያይቶ ነበር ያጸደቀው? የኢትዮጵያ ህዝብ ተወያይቶበታል? ምሁሮች ተወያይቶበታል? ሽማግሌዎች ተነጋግረውበታል? እነዚህ ሰዎች ምሁሮች፣ የፖለቲካ ሰዎች በሌሉበት በጓዳ የጸደቀ ህገ መንግስት ነው። የኢትዮጵያ ህዝብ የማያውቀውን ያልተወያየበትን ህገ መንግስት ስለሆነ ተወያይቶበታል ብለው ይላሉ ወይ ነው የኔ ጥያቄ። ይሄ አሁን የተፈጠረው በሁለቱ ብሔሮች መካከል የተፈጠረውን ችግር ህወሓት ራሱ የትግራይን ህዝብ እወክላለሁ የሚለው የትግራይን ህዝብ ጥቅም አስጠብቃለሁ ብሎ ያሰበው በፓርቲ መድረክ አልነበረም ወይ? በህገ መንግስቱ ነበረ ወይ? በኢህአዴግ መድረክ ላይ 25%ን ያስጠበቀው ይሄ ነው የሚገባኝ፣ ለትግራይ ህዝብ ከአክሱም ዘመነ መንግስት ጀምሮ ታላቅ አስተዋጽኦ ያደረገ ህዝብ ነው፣ ለዚህ ህዝብ የሚገባው ይሄ ነው በሚል በፓርቲ መዋቅር አይደለም ወይ? ህገ መንግስቱ የትግራይን ህዝብ ራሱ የሚጎዳ አይደለም ወይ? ለብዙ ቁጥር አይደለም ወይ ቦታ የሚሰጠው? ብሔረሰቦችን እኮ በቁጥር አናስ አድርጎ እንዳይጨፈለቁ የሚጠነቅላቸውና ብሔሮች ደግሞ ተብለው እንደ ሪፐብሊክ ለመሆን የደረሱ ናቸው። ከመግቢያው ጀምሮ ብሔር ብሔረሰቦች ያቋቋሙት ከፈረሰው ከዩጎዝላቪያ ጋር መግቢያ ጋር ብቻ የሚመሳሰል አንቀጽ 39 ያለው የፌዴራል ህግ የበላይነት የሌለበት አይደለም ወይ? በዚህ ህገ መንግስት እንዴት አድርጎ መፍትሄ ማምጣት ይቻላል? ከብሔራዊ ምክክር ውይይቱ በኋላ አይሻልም ወይ? የእውቀት ገበያ እጥረት አለ እያሉ ያ እውቀት ሳይገበይ ወደ መፍትሄ የሚሄድስ ይቻላሉ የሚለውን ለማሰብ ነው። አመሰግናለሁ። አመሰግናለሁ። አቤኔዘር ኤርሚያስ እባላለሁ። እኔ መጠየቅ የምፈልገው አቶ አብዱራዛቅ 1972 ዓመተ ምህረት ወደ ኋላ መመለስ ፈልጋለሁ። ማለት መንግስት ኢህአዴግ 83 ዓመተ ምህረት ነው የተቆጣጠረውና 1972 ዓመተ ምህረት ግን ትግራይ ክልል ሌሎች አልፎ አልፎ አካባቢዎች ወያኔ ይዟቸው ነበረ። ከዛን ጀምሮ ነው የማንነት ጥያቄ ሲጠየቅ የነበረው ተብሏል። እና ህገ መንግስቱ ይህንን ያካትታል ያውቃል ወይ? ምክንያቱም እነዚህ ሰዎች ይዟቸው እንደነበረ ስለሚታወቅ ነው። እና አግባብ ነው ወይስ ለምን? አንደኛ 72 ዓመተ ምህረት ጎንደር ክልል ራሱ ጎንደር ከተማ ራሱ በደርግ ስር ነበረ። ምናልባት ከተሳሳትኩ ታርሙኛላችሁ። ወልቃይት ላይ ደግሞ ስንሄድ ወደኋላ ወልቃይት ጋር ደግሞ ስንሄድ ወያኔ ነበረ። የሁለቱን ክፍተት እንመልከት። ቢያንስ የሰባት የስምንት ዓመት ወደ ዓመተ ምህረት ደግሞ ስንሄድ ወደ 9 ዓመተ ምህረት እንሄዳለን። እና ህገ መንግስቱስ እንዴት ነው ሊፈታ የሚችለው? እርስዎ ቅድም ያነሱት አለ በቮት ይሄ ትክክል ነው ወይ? ምክንያቱም 87 ወጣ 77 ተያዘ እና የስንት የሰባት ዓመት ልዩነት አለው? እንዴት አይተውታል? ይህ ህገ መንግስት ሲረቅ ማናውቀው ድምፅ ያልሰጠንበት የተወሰኑ ሰዎች ተጠራርተው ያደረጉት እንደሆነ ይታወቃል። ለዚህ ነው የሶማሊያን እና የኦሮሚያን የአፋርና ኢሳን እንዲሁም የትግራይና የአማራን በሽምግልና ለመፍታት ጥረቶች ሁሉ አድርገን ቅድም እንደተባለው በእውቀት በታሪክ ተመርኩዘን እንቅፋት ሆኖብናል። ስለዚህ ይሄ መንግስት አግዶ ሌላ እስከሚሰራ ድረስ በፍትሐብሔርና በወንጀለኛ መቅጫ ሀገሪቱ እየተመራች አዲስ ህገ መንግስት፣ ችግር ፈቺ ህገ መንግስት፣ የህዝብ ህገ መንግስት ይህንን ችግር አይፈታም ብለው ያምናሉ ወይ? አመሰግናለሁ። ኢየሩሳሌም ሾመ፣ አቶ አብዱራዛቅ ያለኝ ጥያቄ ምናልባት በተወሰነ መልኩ እርስዎም አንስተውታል። ከዚህ ቀደም ይሄ ጥያቄና ሌሎች ተመሳሳይ ጥያቄዎች ተነስተው በህገ መንግስቱ አግባብ መፈታት ያልተቻለባቸው ፕራክቲካል ምክንያቶችን ጠቅሰዋል። እኔም የምስማማባቸው ማለት ነው። አሁን ባለው ፕሪቬል በሚያደርገው ሁኔታ ምናልባትም ከዛ የባሰ ጦርነት ከአርምድ አክተርስ በተጨማሪ በተወሰነ መልኩ ህዝቡን ያሳተፈ ጦርነት ባለበት ህገ መንግስቱ ላይ የተለያዩ መሰረታዊ ጥያቄዎች በሚነሱበት ሁኔታ ይሄንን ችግር በህገ መንግስቱ አግባብ ለመፍታት እድል አለ ወይ? አሁን ትንሽ ጠቃቅሰውታል ግን በደንብ እንዲሄዱበት ስለመፈልግ ነው። ከዚህ ጋር ተያይዞ በግልጽ የምናውቀው ትግራይ ክልል በፌዴሬሽን ምክር ቤት ውክልና የለውም አሁን ባለው ሁኔታ እና ይሄ ጉዳይም የሚራዘም ይሆናል
ስለዚህ ፕራክቲካሊ ይሄ ችግር በህገ መንግስቱ አግባብ መፍትሄ የሚያገኝበት እድል አሁንና ኢን ዘ ፎርሲየብል ፊውቸር አለ ወይ? ከዚህ ዘለል ብለን ድርድሮችን ማድረግ ውይይቶችን ማድረግ አይመከርም? ጥያቄ ነው ያለኝ። አመሰግናለሁ። ጥያቄ በአለም ላይ ባለው ታሪክ ምናልባት ጥያቄ ያነሱት ኤሊቶች የኤሊት መጣን ኤሊትን ሊመጡን ይችላሉ አይችሉም ሌላ አከራካሪ ሆኖ ጥያቄ የሚመጣው ከኤሊት ነውና ብዙ ጊዜ የኤሊት አይደለም ጥያቄው ማለትና ኤሊትስ አለ ወይ ብሎ ማንሳቱ አሁን እንዴት አዩት ነው? መብትህንና ህልውናህን የወሰደብህን አካል መብቴንና ህልውናዬን መልስልኝ ብሎ መጠየቅ እጅ ሲከሱት እግር ከራሱ አይሆንም ወይ? ህገ መንግስቱም የፌደሬሽን ስርዓቱም ወደ ወሰደብህና ወደ በደለህ ሄደህ ጠይቅ ነው የሚለውና እሱ እንዴት ሊታረቅ ይችላል? አመሰግናለሁ። በፍቃዱ ድሪባ ባላለሁ። የማቀርበው ጥያቄ በህገ መንግስቱ አይፈታም ላሉት ተከራካሪ ነው። ትልቁ ጥያቄ ምንድነው? በተለይ እርሶ ሲያነሱ የነበሩት ይሄ ወራሪና ተወራሪ የሚሉ ጥያቄዎች አሉ። ለምሳሌ የስልጤ ማንነት አዲስ ነው፣ ነገር ግን የወልቃይት የነበረ ነው ያማራ የነበረ ነው የሚል አለና እነዚህ ነገሮች ትንሽ ስተት ያለባቸው ይመስሉኛል። የማንነት ጥያቄና የድንበር ጥያቄ በጣም የተለያዩ ነገሮች ናቸው። ስለዚህ ይሄን እንዴት ያዩታል ነው። በተለይ ደግሞ ቀደም እርሶ ራሱ ሲናገሩ ከነበሩት ላይ ብንወስድ በተለይ ይሄ ህገ መንግስቱ ለዜጎች መብት አይሰጥም ነው፣ እንደማንኛውም ለነጭ ዜጋ ወይንም ደግሞ ለውጭ ዜጋ እንደሚሰጠው ነው የሚሰጠው፣ ለሌሎች አይሰጥም ይሉና መልሰው ደግሞ ወልቃይትን በተመለከተ ሲሆን ደግሞ ያማራ ብቻ ነው ይሉናል። ስለዚህ ያማራ ህዝብ ሌላው ቦታ ላይ ሄዶ መንቀሳቀስ እስከቻለ ድረስ የትግራይ ህዝብም እንደዛው ወልቃይት አካባቢ ላይ የመኖር መብቱን የሚጋፋ አይመስልም ወይ? በህዝብ ውሳኔ ለምንድን ነው የማያምኑት የሚል ጥያቄ ነው ያለኝ። አመሰግናለሁ። እንዴት ብለን ይኖር ነው? ተቻችለን ነው አይደለ? ይሄን ያህል አመት ያኖር ነው። አሁንስ ለምንድን ነው ከህግ የበላይ መሆን አይችልም እኮ እነሱ። ህጉ በሚያዘው መሰረት ለውጥ ብናመጣ አብረን ብንሆን እና አማራ ምናምን የሚል ትግሬ አማራ የሚል ብሄር እንደዚህ ባይኖርስ? በቃ ዝም ብለን ብንኖርስ? ኢትዮጵያ እንደ ኢትዮጵያነት እንድትቀጥል ማለት ነው። ያለበለዚያ ማለት ነው የሚሆንብን ምንድነው? አሁንም ያ አንዱ ይመጣና አዲስ አበባ የዲ ክልል ናት ቢል እንዴት ነው? ምን ማድረግ ነው የምንችለው? ስለዚህ ይሄ ባይኖር እኔ ደስተኛ ነኝ። ደግሞ ይሄን ያህል አመትም ኖረናል ተቻችላችሁ 27 አመት። አሁን ያለው መንግስት ለምንድነው እንደዚህ እልቂት የሆነው? በህገ መንግስቱ ብንመራስ? ያለበለዚያ ግን እየተላለቀን ያለነው ያለቀ ነው። ያማራ ህዝቡ የትግራይም ህዝብ በረሃብ እየተቀጣ ነው። መንግስት ምን ለምንድነው ዝም ያለው? ስቲል ያንድ ወጣት እርሜ ወር 20 ምናምን አመት ስለ ክልል እየተወራ አልፏል። ክልል በዛ ነው የመጣ ነው። እንንጃ በጣም ያደጉ ሀገራቶች ላይ ሄደን ብናይ ወር ተሞክሮ ብንወስድ ስለ ክልላዊ ነገሮች ላይ አይደሉም ያሉት፣ ስቴት ላይ ናቸው። ስለዚህ እስከመቼ ነው ክልል የሚባለው አስተሳሰብ ውስጣችን ገብቶ በዛ ምን ቀጥለው? ይሁን ለአመት በዚህ በትምርት ሂደት ፈሽታችሁ ምናምን ስለዚህ ነገር ማውራት ይመጥናችኋል? አመሰግናለሁ። የተለያዩ ጥያቄዎች ተነስተዋል። ምናልባት ከመጀመሪያው ብነሳ የመዋየት ጥያቄ ይሄ ተከክል ነው። በብዛት ብዙ የህገ መንግስትም የህግ ጆርናሎች ላይም ይነሳ የሌጂቲሚቲ ጥያቄ። ስለዚህ ማንኛውም ህገ መንግስት እኔ አሁን ለምሳሌ በግሌም ማምነው ማንኛውም ህገ መንግስት ቋሚ ነው የሚባል ነገር የለም። ይሄ በደንብ መታወቅ አለበት። ምክንያቱም የብዙ ሀገር ህገ መንግስት ተሻሽሏል። እኔ መሻሻል የለበትም የሚል አቋም የለኝም በግሌ። ምክንያቱም በዓለም ኤክስፒሪየንስ የለም። አሁን የአሜሪካን ህገ መንግስትን ብንወስድ የህንድ ከመቶ በላይ ጊዜ በተለያየ ወቅት ችግሮች በሚኖሩበት ጊዜ ህገ መንግስት ኖርማሊ ዳይናሚክ ነው። ህግ ራሱ ባይስ ቬሪ ኔቸር ራሱ ዳይናሚክ ነው የሚባለው ካለው ነባራዊ ሁኔታ መቀየር መሻሻል ያስፈልገዋል። ለምሳሌ አሁን ፓርላመንታሪ ስርዓት በብዙ መልኩ ሀገራዊ ለምሳሌ አንድነቱን ከማስጠበቅ አንጻር ችግር አለበት ብዬ ነው የማስበው። ይሄን እንደገለሰብ ነው። አጠቃላይ ሪፐብሊኩን ድራሱ ለማቆየት ለማሰንበት ካስፈለገ ፕሬዚዳንታዊ መሆን አለበት ብዬ አምናለሁ እኔ በግሌ። ስለዚህ ይሄ ማንኛውም ነገሮች ካሉ ህጉና ስርዓቱን ጠብቆ ከመጣ ማንኛውም እንትን መሻሻል አለበት መቀየር አለበት። የሌሎቹ ህገ መንግስቶች የሚያሳዩት ይሄ ነው። ሁለተኛ ደግሞ አንዳንዴ በተግባርም
በእኛ ሀገርም ተደርጓል። ለምሳሌ አሁን የህዝብ ቁጥር አንብታውት በየአስር አመቱ ነው መደረግ ያለበት የሚለው ኢቨን ደግሞ ኤክሰፕሽን የለውም። አሁን ለምሳሌ አልተደረገም። አይ ችግር ሲያጋጥም ያልፋልም አይልም። ፕራክቲካሊ ሲታይ ተሻሽሏል ማለት ነው። ምክንያቱም በየአስር አመቱ መደረግ እንዳለበት 89 99 ከዛ በኋላ ያለውን ስታዩት እስካሁን ድረስ የተደረገ ነገር የለም። እዛው አንቀጽ ላይ ገብተን አይ ችግር ሲያጋጥም ህዝብና ቁጥር ላይ ይደረግ ይችላል የሚልም ራሱ የለውም። እንደገና ደግሞ ከታክስ ጋር በተያያዘ ምንም ነገር ሳይደረግበት የተሻሻለበት ሁኔታ አለ። ስለዚህ ይሄ ምንም ጥያቄ የለውም። ማንኛውም ህገ መንግስት በየጊዜው ታይቶ የህዝቡን ጥያቄ የሚመልስ በሚሆን መልኩ እንትን መደረግ አለበት። ይሄ ሌላኛው ይሄ ለምሳሌ ትግራይን ክልል የሚጎዳ እንደዚህ አይነት ክርክሮች አሉ። ለምሳሌ አሁን የአሜሪካውን ህገ መንግስት ብንወስድ ታይራኒ ኦፍ ማጆሪቲ እንዳይመጣ ብሎ ያስቀምጠዋል። ለምሳሌ ሴኔት ብንወስድ አሁን የአሜሪካ ሴኔት ብዙ ህዝብ የሚኖረው እያንዳንዱ ሴኔት በሁለት ሰው እንዲወክል አድርጓል። ለምሳሌ አንዳንድ የምንትኑ ስታስበው በዛ ነው። ለምሳሌ የመጀመሪያው ምክር ቤት 435 አደረጉና ሴኔት ላይ ግን ሲመጣ 200 ሺህ የሚኖረው 4 ሚሊዮን የሚኖረው እያንዳንዱ የአሜሪካ ክልል በሁለት ሴናተር እንዲወከል ተደርጓል። አሁን ይሄ የተደረገበት አንዱ ፋንዳሜንታል ምክንያት ማይኖሪቲዎች ይጨቆናሉ፣ አጠቃላይ እንትን ታይራኒ ኦፍ ማጆሪቲ ይኖራል የሚል አሳሰብ ነበረ። ስለዚህ በዚህ መኩል አንድ ክርክር አለ። ሌላኛው ደግሞ ከዚህ ጋር አብሮ በደንብ መነሳት ያለበት ለምሳሌ የማይኖሪቲ ፕሮቴክሽን በኢትዮጵያ ውስጥ ብናየው አሁንም የሚነሳ ነው። ከህገ መንግስቱ ጋር በተያያዘ የሚነሳ ጥያቄ ነው። ይሄ በዋነኝነት ለምሳሌ የፌዴራል ህገ መንግስቱ በአንድ በኩል የሆነ ቁጥር ያስቀምጣል። ለምሳሌ ቢያንስ 20 ይላል። ይሄ አይነት ስትራክቸር ግን በክልል ውስጥ የለም። ለምሳሌ የአንዱ የሚነሳ ጥያቄ ነው። ሁሉም በዚህ ምክንያት ችግር አጋጥሞታል። ለምሳሌ ሶማሊያ ውስጥ ብትወስዱ ሶማሊያ ውስጥ አሁን ብዙ ኦሮሞ ባለፈውን ያሁን አዳማ ነኝ ያሉት ብዙ ተፈናቅሎ የመጣ አለ። ይሄ ምንድን ነው? በዓለም አቀፍ ትሬንድ ቢወሰድ ማይኖሪቲ በሁለት መክል መወከል አለበት። አንደኛ ወይ በምክር ቤት መወከል አለበት ወይ ደግሞ በካቢኔ ውስጥ መግባት አለበት። ስለዚህ አሁን ባለው ሁኔታ ደግሞ ስንወስድ በእኛ ሀገር ፕራክቲካሊ ኖርማሊ ማይኖሪቲዎች አልተወከሉም። ይሄ አንዱ እንትን ነው። በተለይም የክልል ህገ መንግስት ሲወጣ በዛ ክልል ውስጥ ያሉትን የሚሰማበት ድምፅ ምናልባት ብዙ እንትን ላይኖራቸው ይችላል፣ ግን በዓለም በዩኤን ቻርተር ባለው መንገድ በዛ መልክ ነው የሚቀመጠው። በአስፈጻሚ ውስጥ ከተወከሉ ወይም ደግሞ ምክር ቤት ውስጥ ልክ አሁን ፌዴራሉ እንዳለው 20 ወንበር ለአነስተኛ ማይኖሪቲ ለሚባሉ ወንበር ሪዘርቭ ይደረጋል ከተባለ እንደዚ አይነት ስትራክቸር ቢኖር ቢያንስ ሁሉም ክልል ያለ ሌላው ሰው የሚጠበቅበት መንገድ ይኖራል ተብሎ ይታሰባል። አሁን እኮ እንትኖች ላይኖሩ ይችላሉ። እኔ ቅድምም ሳነሳ ለፌዴሬሽን ምክር ቤት ያልኩት በ72 ከዛ ጊዜ ጀምሮ ለማለት አይደለም። እኔ ሀሳብ ኢቨን ኢህአዴግ በነበረበት ጊዜ ኦፊሻሊ የቀረበው በ2008 ነው ለማለት ነው እንጂ የወልቃይት ጥያቄ በተለያየ መልኩ በፊትም ሲነሳ ነበር። ይሄ አንደኛው ሁኔታ ነው። ስለዚህ ችግሩን አይፈታም ደግሞ የሚባል ከሆነ አሁን ህገ መንግስቱን ተከትሎ ሀገራዊ ምክክር ኮሚሽን አለ፣ በዛ መልክ የሚታይበት ሁኔታ አለ። ሌላኛው አንድ ትልቅ ጥያቄም አንዱ የተነሳው ለምሳሌ አሁን ያለው ሁኔታ የሰላም ምናልባት እንዴት ይታያል የሚባለው ነው። በእርግጥ ይሄ አንዱ ሚስ አንደርስታንዲንግ ምንድን ነው፣ አሁን ለምሳሌ እንደ ህዝብ ተወካዮች ምክር ቤት ራሱ ቢታይ እያንዳንዱ የምክር ቤት ተወካይ አጠቃላይ ኢትዮጵያን ሪፕሬዘንት እንዲያደርግ ታስቦ ነው። ህገ መንግስቱ የሚለው ለምሳሌ ይሄ ነው። ለምሳሌ የህዝብ ተወካዮች ምክር ቤት ብትወስዱት እኔ አዳማን ወክዬ ለምሳሌ ብመጣ የአዳማን ብቻ ድምፅ እንዳሰማ አይደለም፣ በተግባር ወደ ሌላ ሄደ እንጂ የአማራውን ክልልም የትግራይም ክልል እንዳነሳ ነው የነበረው። ነገር ግን አንዱ መታወቅ ያለበት ቅድሚያ የሚሰጠው ህገ መንግስቱ አንቀጽ 48 ላይ ሁለቱ ክልሎች አብረው ሆነው እንዲፈቱ ነው። ያኛው ፌል ካደረገ ነው እንዳልሽው የፌዴሬሽን ምክር ቤት በተለይም የትግራይ ክልል ውክልና የለውም የተባለው ተገቢ ጥያቄ ነው። በደንብ አብሮ መታየትም ያለበት ነው። ስለዚህ ፌል ሲያደርግ ነው ሁለቱ ክልሎች አብረው ተቀምጠው መፍታት ካልቻሉ፣ ተነጋግረው መፍታት ካልቻሉ እንደ መጨረሻ ተደርጎ ህገ መንግስቱ ላይ የተቀመጠ ነው። መብትና ህልውናውን የወሰደብህ ተብሎ የተነሳው ጥያቄ ያለ አሁን ብዙ ጊዜ ዩ ካን ኖት ቴክ ዘ ሎው ኢንቱ ዩር ኦን ሃንድ አንድ ለምሳሌ ቤታችን ሊወሰድ ይችላል፣ መኪናችን፣ ሁሉም ነገር ሊደረግ ይችላል። ነገር ግን እኛ ደግሞ የምናስመልስበትን መንገድ ቫዮለንስን የሚፈጥር ወይም አናርኪን የሚፈጥር መሆን የለበትም። ማንም ሰው ህጉን በእጁ መጨበጥ አይቻለውም። አንዱ የህግ ትልቁ መርህ ይሄ ነው። ማለት ባለው ፕሮሲጀር መሰረት ያንን የመጠየቅ ሁኔታ አለ። ሁልጊዜ ነገሮች የተሻለ መጥፎ ነው እንጂ ያ ነገር የራሱ የሆነ ኮንስኩዌንስ ይኖረዋል አይኖረውም የሚለው ነገር አይደለም። ማንኛውም ነገር ኮንስኩዌንስ አለው። ነገር ግን የተሻለ መጥፎ የትኛው ነው? እኔ የሆነ ሰው በኃይል ብጠቀም ያኛውም ጊዜ ፈልጎ ያኛውም ኃይል ይጠቀማል። ስለዚህ የተሻለው መጥፎ ቢያንስ የመጨረሻው ግን ቅድም የተባለው ለምሳሌ እንትን ጉዳይ አለ። አሁን በኢትዮጵያ ውስጥ
አንደኛው ለምሳሌ ሀገራዊ ምክክር ኮሚሽን እንዲዋቀር የሆነው ጫፍና ጫፍ ያላል ክልል መስማት የለብኝም ኢትዮጵያዊ ይሁን ያሉ ሁኔታዎች አሉ። እነኚህ ነገሮች መሃል መተው ቢያንስ አማካይ ያስፈልገናል። በዚህ ረገድ ደግሞ ምክክር ውይይት የኢትዮጵያም ትልቅ ችግር ያለ መደራደር ችግር ስለሆነ ወደዚህ መምጣት አለበት ተብሎ ሀገራዊ ምክክር ኮሚሽኑ በአንደኝነት ይሄን ችግር ለመፍታት ነው የነበረው። ለምሳሌ አፋር ብትሄድ ከአፋርነት ወጣህ ማለት በብዙ መልኩ ትልቁ ቁጣት ነው። ለምሳሌ አንድ ሰው አሁን አፋር ሄደ ምክንያቱም ችግርም ሲያጋጥም ምንም ሲሆን ያ ቡድን ነው ላንተ ሁሉም ነገር የሚከፍልልህ። የመጨረሻው ቁጣት አሁን በአፋር ህግ መሰረት አሁን የመጨረሻው ትልቁ ቁጣት ከዛ ማስወጣት ነው። ኖርማሊ አፋር ከዛ ጎሳ ማስወጣት ማለት ትልቁ ቁጣት ነው። አንዳንዴ እንደ ከተማና እንደ ሌላ ማህበረሰብም ሆነን ሁኔታውን መታየት ያለበት ነገር ግን አንድ ነገር ሁሉ የሚያስማማው ነገር ህገ መንግስት ሁልጊዜ ጊዜውን የዋጀ መሆን አለበት፣ በየጊዜ የሚነሱ ጥያቄዎች መሆን አለበት፣ የሚነሱ ጥያቄዎችን የሚመልስ መሆን አለበት የሚለው እኔ በደንብ ማምነው ጉዳይ ነው። ምናልባት ከተጠየኳቸው ጥያቄዎች ውጭ ስለዚህ ህገ መንግስት አቶ አብዱራህማን ይሻሻል ነው የሚለው፣ ቀደም ሲልም እንዳልኩት ማን ነው የሚያሻሽለው? ቅድም በሰርቤ በተሰራው ስለተነገረ ነው እንጂ አማራ የሚባል ማህበረሰብ አንድም አልተወከለም። ባልተወከልኩበት እንዴት ነው ላሻሽል ቁጭ ምለው? ስለዚህ እንዲያውም ለእኔ አሁን ባለው ሁኔታ ይሄ ህገ መንግስት ከትነግ ህዋት ጋር እድሜው አልቋል። ስለዚህ ቀጣይ የሚሆንበት ምንም ምክንያት የለውም። አዲስ ህገ መንግስት፣ አዲስ አስተሳሰብ፣ አዲስ ትውልድ ያስፈልገናል። ወደ ተጠየቁት ጥያቄ ሲሄድ ምናልባት ኤሊትን ያነሳሁት ከወልቃይት ከራያ ጥያቄዎች አንጻር ነው። አንሺዎቹ፣ ዋናዎቹ ባለቤቶቹ፣ አርሶ አደሮቹ፣ ነጋዴዎቹ፣ ተማሪዎቹ፣ ሌሎች ኤሊት የሚባለው እኛ ኤሊት ብለን የምንጠቅሰው አይደለም። ስለዚህ የኤሊት ፖለቲካ አይደለም፣ የመልካም አስተዳደር ጉዳይ አይደለም ብዬ ነው የመለስኩት። እና አጠቃላይ እንደ ኤሊት ስናየው ግን ኤሊት ማለት ሀገር የሚገነባ እንጂ ሀገር የሚያፈርስ አይደለም። ስለዚህ ኢትዮጵያ ያሉት የተማሩት ሰዎች እየተጨቃጨቀ ሀገር የሚያፈርሱ ከሆነ እንዴት ነው ኤሊት የሚባሉት? ይህን ጥያቄ ነው ያቀረብኩት። እና ኤሊት ሀገር የሚገነባው አርሶ አደሩ ሌላው ነው ብዬ ስለማምን ነው። ሌላው ምናልባት አብዱራዛ ቃድ የመለስከው ኖዋን ኤጀጅ ኦኒንሳውን ኬዝ ነው የተጠየቀው የመሰለኝ። መብቴን ደፍጥጦታል የሚለውን አካል አንተ ሂድና ተዳኝ እየተባለ ነው ጥያቄው። ለዚህ ነው ህዝበ ውሳኔው ራሱ ፕሮሲጀሩ ስህተት ነው የሚባለው። እኔም ቅድም ያነሳሁት ለነጌታቸው ረዳ ዳኘኝ ብለህ ነው ወይ የምትወስደው? ስህተት ነው ያልነው ይሄ ነው። አማራ አይደለም ህጉን ወደ እጁ የወሰደው አማራ ሳይሆን ከጠላትህ ከቀማህ ቦታ ሂድና ተዳኝ ስለተባለ ነው። ሌላኛው ነባርና አዲስ ያልኩትን በተመለከተ እኔ እያልኩ ያለሁት ይህ ህገ መንግስት የሚመልሰው በአንድ አካባቢ ሳይታወቁ ኑረው ነገር ግን ማንነት አላቸው አሁን ግን ራሴን መቻል እችላለሁ ብለው እንደነ ቅማንት እንደነ ስልጤ ያሉትን በዚህኛው መመለስ ይቻላል። የወልቃይትና የራያ ግን የጠየቁት አዲስ ማንነት መንግስት መሆን እንችላለን ብሔር መሆን እንችላለን እያሉ አይደለም። አማሮች ነን፣ የዛ አካል ነን፣ አካልነታችን ይታወቅልን አሉ እንጂ የወልቃይት አማሮች ነን አላሉ። የታላቁ አማራ ጉዳይ ነን ያሉ ህዝበ ውሳኔን የሚያነሳሁት ተናግሬ ያለው እኮ እንደ ህዝበ ውሳኔ በውሳኔው አካል ቢሄድ አማራ እንደ አማራ ውሳኔ የሚሰጥ ከሆነ ችግር የለውም። እየሆነ ያለው ግን ከዛ ያለው የወረረው አካልና የተወረረው እኩል እንዴት ነው የሚሆነው? በዳይና ተበዳይ ከአንድ ላይ ህዝበ ውሳኔ ስህተት ነው። የፌዴሬሽን ምክር ቤት ህግ ራሱ የዘንድሮ ቢገርመው በ1993 ዓ.ም የወጣውን ቃል በቃል ነው የደገመው። ስህተት ነው ያልኩት እሱን ነው። ስለዚህ ህዝበ ውሳኔው አይሰራም። ሌሎቹ ሁለቱ አንድ ላይ ቢመለሱት ለ27 ዓመት ወይም ደግሞ ለ30 ዓመታት በዚህ ህገ መንግስት ኖረናል። ምን ነው ይህንን ታግሰን ብንሄድ? ብሔር ብሔረሰብስ እያለን እስከ መቼ እንኖራለን? እኛም የምንጠይቀው ይሄን እኮ ነው። ህገ መንግስቱ ያመጣው ችግር ነው። እኔ ዜግነት ፖለቲካ ቢሆን ለምሳሌ እኔ አማራ ነኝ ከማንም በላይ ፈልገዋለሁ። ግን ይሄ ህገ መንግስት ዜግነትን ንዶ ሜዳ ላይ ጥሎታል። ብሔር ብሔረሰብ የሚያሰኘን ይሄ ህገ መንግስት ነው፣ ይቀየር ነው እያልን ያለ ነው። 27 ዓመት ደግሞ ኖረናል ያልነው በዚህ ህገ መንግስት አልኖርንም። የኢትዮጵያ ህዝብ በዚህ ህገ መንግስት ኑሮ አያውቅም። አሁን ያለው ጦርነት መንስኤው የህገ መንግስት አይደለም ወይ? ያኔም አልተተገበረም እኮ። ህዋት የራሱ ሰነድ ነው። ሲፈልግ ራስ ዳሽን ይመጣል፣ ሲፈልግ ላሊበላ ይኔ ነው ይላል፣ ሲፈልግ አዲስ አበባ ይኔ ነው ይላል። በዚህ ህገ መንግስት ወሰን የሌለው ሲጠቀም ኖረ። አሁን ባለቤቱ ሲናድ ወደ ትግበራ ሲገባ ይኸው የምታዩት ሆነ። ሰዎች ሜዳ ላይ መታረድ ጀመሩ። ወሰን አልበቀው አለ ሰው ስላልጨረሰው ማለት ነው። ስለዚህ ትልቁ ችግር የዚህ ሀገር
የኢትዮጵያ ህዝብ በህገ ልቦና የሚኖር ታላቅ ህዝብ ነው። ራሱ ህግ ነው። እንደነ አሜሪካ በሰነድ የተፈጠረ ሀገር አይደለም። እንደነ ጀርመን በሰነድ የተፈጠረ አይደለም። አሜሪካ የሰነድ ቢቀደድ አሜሪካ የሚባል የለም። ኢትዮጵያ ግን ይቀጥላል። ያሁኑን አያርገውና ከ60ዎቹ በፊት እኮ ዜግነት ክብር ነበረው። አንድ ሰው ቅዱስ ነው የሚል ሀገር እኮ ነበር ይሄ ሀገር። አንድ ሰው ደግ ነው፣ ጠቃሚ ነው፣ አስፈላጊ ነው፣ ማንኛውም ግለሰብ ከፈጣሪ ጋር እኩል ነው ብሎ የሚያምን ሀገር ነበር። ባለፉት 50 አመታት የተፈጠሩት ግን ይሄው የምታዩትን ሆነ። ስለዚህ ይሄ ህገ መንግስት እስካል ተቀየረ መሻሻል ነው ያላምንም። የኢትዮጵያ ህዝብ ካመነ ችግር ነው። ግን ባላ እዚህ የተነሳው ጥያቄ እኮ ነው። ባላጸደቀው ባልተወያየበት ነገር ምኑ ላይ ነው መጥቶ የሚወያየው? ምናልባት የምክክር ኮሚሽን የተባለው እኔ የተለያዩ ሀሳቦች አሉኝ። እንዴት ነው የሚሰራው? በዚህ ህገ መንግስት መሰረት ነው ወይስ አዲስ አለው? ይሄ ቁሞ ነው እንዴት ነው? የምክክር ኮሚሽኑም እኮ ምናልባት ለውጡ እንደመጣ የአስተዳደር ኮሚሽን ያ በጣም ኢምፖርታንት ነበረ። እነሱ ይሰራ ይሄኛው እንዴት ነው የሚሄደው ስለማላቅ አስተያየት አልሰጥም። ዞሮ ዞሮ ግን አዲስ ስርዓት ያስፈልገናል። አሁን በቀጠለው 27 30 ዓመት የኖር ነው ባካበት ነው በድሮ እሴት ህግ አክባሪነታችን በህግ አምላክ ሲባል እኮ እዚህ ሀገር ድሮ እንኳን ሰው ወንዝ ይቆም ነበረ። አሁን ግን ህግ ማለት ማጭበርበሪያ ሆኗል፣ መግዣም ነው መኖሪያ አይደለም። ስለዚህ ትልቁ ችግር የዚህ ሁሉ መንስኤ ህገ መንግስቱ ስለሆነ እሱ ሲቀየር ይቺ ሀገር ሰላም ትሆናለች። አመሰግናለሁ። አሁን ወደሚቀጥለው ፕሮግራም ስንሄድ የድምጽ አሰጣጥ ፕሮግራም ነው የሚኖረን። የትግራይና የአማራ የወሰን ጥያቄ በህገ መንግስቱ ይፈታል የምትሉ ሚላውን ሐሳብ የምትደግፉ ይሄንን አረንጓዴ ካርድ እጃችሁን ወደ ላይ አውጥታችሁ ታሳዩናላችሁ። እሺ። የትግራይና የአማራ ክልል የአስተዳደር ወሰን ጉዳይ በህገ መንግስቱ መፈታት አይችልም የሚለውን ሐሳብ የምትደግፉ ሰማያዊ። በዚህ ጉዳይ ላይ ምንም ሐሳብ የለኝም ወይም ድምጽ አታቅቦ ያላችሁ ነጭ ነው። የድምጽ አሰጣጡን በዚህ መልኩ ጨርሰናል። የድምጽ አሰጣጡ ውጤት ደርሷል። መጀመሪያ ስትገቡ መርጣችሁ ነበረ የትኛውን እንደምትደግፉ። በዛ መሰረት አይ ቲንክ ምርጫ ሳታደርጉ የገባችሁም ሰዎች አላችሁ፣ ለይቶናችሁ የመጣችሁ ይመስለኛል። ነገር ግን መጀመሪያ ስትገቡ የሞላችሁ ሰዎች በህገ መንግስቱ መሰረት መፈታት ይችላል የሚሉ 23 ነበሩ። በህገ መንግስቱ ሊፈታ አይችልም ያሉ ሰዎች ደግሞ 15 ነበሩ። አሁን በሰጠነው የድምጽ አሰጣጥ ሂደት ደግሞ በህገ መንግስቱ ሊፈታ ይችላል ያሉ ሰዎች 19 ናቸው። በህገ መንግስቱ ሊፈታ አይችልም ያሉ ሰዎች ደግሞ 94 ሰዎች ናቸው። ድምጽ ታቅቦ ደግሞ 6 ሰው ሰጥቷል ማለት ነው። በዚህ ውጤት መሰረት እንግዲህ የትግራይና የአማራ ክልል የአስተዳደር ወሰን ጥያቄ በህገ መንግስቱ ሊፈታ አይችልም የሚለውን የክርክር ሐሳብ ይዘው የተከራከሩት አቶ ዘፈሪያስ የዚህ ክርክር አሸናፊ ሆነዋል። ያው ይሄ መድረክ የሐሳብ ሙግት የሚደረግበት ነው። የሐሳብ ልዩነቶች የሚስተናገዱበት መድረክ ነው። አበጋሩንም ልዩ የሚያደርገው ይሄ ነው። እዚህ ቦታ ክርክር ያደረጉት የሐሳብ ነው ብለናል። በግለሰቦቹ መካከል ግን ወንድማማችነት እንዳለ እናቃለን። ያን ወንድማማችነትም ሰላምታ በመሰጣጣት እንዲያሳዩን እንፈልጋለን። ሁለታችሁም ወደፊት መጣችሁ ሰላም ተባባሉ እርስ በርሳችሁ።